ማን ነው ስምሽ? ታሪኮ አባራ። ታሪኮ ከታ ገር መጣሽ? የባቢሌ ልጅ ነኝ። ያር ባቢሌ ለምንድን ነው ወደፊት ለፊት የመጣሽ? አይዞሽ ለምን ጠይቀው? ኬኔዲ ነው ባሊን ማለት ነው። ባለቤትሽን ኬኔዲ ነው ስሙ? የት ነው ያለው? ፊልድ ላይ ያለው። አሁን ስራ ነው? ስራ ነው ያለው? ለምን ነው ይቅርታም ጠይቂው? በጣም ለቃጠልኩት። አይዞሽ ጠንካራ ሁኝና ንገሪኝ። በቃ ሰው ፊት ሰርዋለሁ። በጣም ማዋርድ አይገልጽም። በቃ በቃ አሁን ቅድም ራስ ደውልልህ ማለት ነው የዮኒ ጋር ትምህርቱ ምርጥ ነው ስለ ጊዜ አባክሽ ያን አፍሽን ብቻ ስድብሽን ትተች ነኝ ማለት ነው። ታመት ነው ከተጋባችሁ? 5 አመት። ምን ተረዳሽ ሳስተምር? በቃ ሰው መበደል እንደ ይቅርታ ስለ ይቅርታ ነው ማርኩ ሲጀመር ማለት ነው። ስለ ይቅርታ ስጠይቅ ጊዜ ማለት ውስጤ ላይ ተነካው። እሱም ሰርባቶ ስድቦች ይሆን ምርጥ ምርጥ ስድብ ነው የምሰርበው። ምርጥ ምርጥ? አዎ የምስራቅ ሰው እኮ ምርጥ ምርጥ ስድብ ነው የምሰርበው። ክፉ ክፉ ስድብ ነው የምሰርበው። ጋባኝ። እሺ ግን ያው ገብቶናል አይደል? ለምንድን ነው የምትሰድቢው? አላቅም። እሱን ከማክበር ይልቅ ሰዎችን ነው የማስቀድመው። እሱን ስሰድበው በስመ አብ ለነገ አልልም ሁላ ማለት ማክበርን መፍራትን ሁላ ለይቼ አላቅም። ሰው ባሉን ሲያከብር ይሄ ምንድን ነው እንደዚህ ባሎቻቸውን ለጦር የምትፈሩት ምናምን ለምላቸው ማለት ነው ጓደኞቼን። ግን እነሱ ባሎቻቸውን እያከበሩ ነው፣ እኔ ግን ማለት ነው እንዴት እንደምንቀው እሱን በየሱስ ስመጣ ሁላ ማለት ነው ለወንድሜ ብዬ የምጣቱ ዩኒቨርሲቲ ስለሚሄድ ከእሱ ጋር ሂጂ ምናምን ተብዬ ማለት ነው። እዚህ ጓደኞቼ ምናምን እሱ ጋር 666 እኮ ሊሰራጭ እኮ ነው መኪና ውስጥ ገና ልገቢ እስኪ የሆነ ነገር ይረጭብሻል ምናምን አሉ ማለት ነው። እዚህ ስትመጪ የት ነው የሚሰራጨው 666? እዚህ ማለት ነው። መኪና ውስጥ ምን የሆነ ነገር ይረጭባቸዋል። እንደዚህ እንደዚህ አሉ። ይሁን አያገባችሁም አልኳቸው ጓደኞቼ። ተረጨብሽ ስትገቢ? አረ ውሸት ነው። ከዛ እሱ ራሱ ማለት ነው 666 ያለበር እንዲህ ይለኛል። ቤት ውስጥ ነው ምናምን ወንድሜን ኢሉሚናንቲ ምናምን እያልኩ ሙድ ይዛለሁ ማለት ነው። በመልካም ወጣት። አዎ በቃ እንደዚህ አምናለሁኝ። ግን እንደዚህ ስላሉኝ በቃ እንደዚህ ሙድ ምናምን ይዛለሁ ቤት ማለት ነው። ከዛ ቀደም 666 ናቸው ስት ያለበር እዚህ ጊዜ ኧረ እባክህ አንተ ደግሞ ሰው ያወራው ላ እውነት ነው እንዲህ ውሸት ነው አልኩት ማለት ነው። ቀደም አዎ ስለ ዓላማ ሳስተምር ምን ተሰማሽ? እኔ ዓላማና ምኞቴ ማለት ነው ለይቼ አላቅም ነበር በፊት። በምኞት ነው በቃ እኔ የምመኘው ነገር እንዳለ በአይምሮ ስየዋለኝ። ስራ ምናምን መስራት አልወድም ሁላ ማለት ነው። እሱ ነው በቃ ኪትም ኪትም ብላ አንጥተ አድርግልኝ ብለው ማለት ነው። እንደኔ ራሱን የሚወድ ሰው የለም ብትሆኒ፣ እንደኔ ራሱን የሚወድ ሰው የለም። በቃ ኬትም አምጥተ አድርግልኝ ስትይ ያደርግልሻል። አረጋል። በስመ አብ። እኔ ለራሴ ስዘንጥ ምን ስል ማለት ነው እሱ በአንድ ጫማ ሴር ማለት ነው ማስቲሽ እለዋለሁ ማለት ነው። ጫማ ደጋግሞ ሲለብስ ጊዜ ማለት ነው። እኔ ግን ማለት ነው ጠቅ ልብስ ነው ያለ ቁም ሳጥን ውስጥ ምናምን ማለት ነው። እሱ ግን ምንም ነገር የለውም። አንድ ጫማ ላይ ሲቆይ ማስቲሽ ብለሽ ትይዋለሽ። በወድ ማለት ነው። በጣም እጅግ በጣም መልካም ሰው ነው። አይዞሽ እንኪ አሁን ሳስተምር ዓላማና ምኞት ገብቶሻል? ከውድቀት መነሳት በጣም ገብቶኛል። ሁሉም ሰው ጓደኞቼ ምናምን ማለት ነው የሆነ ነገር እንደዚህ አደርጋለሁ ምናምን ስላቸው አንቺማ ለጊዜው እኮ ነው እንደዚህ አደርጋለሁ እምትይው ምን ጽናት አለሽ? ኧረ በእናትሽ ምናምን እንደዚህ የሚሉኝ ማለት ነው። እሱ ግን እንደዚህ አደርጋለሁ ስለ ጊዜ ማለት ነው አድርጊ ከጎንሽ ነኝ ምናምን ነው የሚለኝ ማለት ነው። ይልሻል? ይለኛል። አንደኛ ነው ያጨብጭብለት በእናት በረም በረም በረም። ይህ አንደኛ ባል ነው በእውነት አንደኛ ባል ነው ያላት። አንደኛ እሺ አንቺ ማር ትችያለሽ ይላል። አዎ እንደዛ። ምን አይነት ባል ነው የበና? ትችያለሽ። ሚስቱን አፕሪሼት የሚያደርግ ባል አንደኛ ባል ነው። አጨብጭበለት በነብ። እሺ አንቺ ጎበዝ ነሽ፣ ትችያለሽ፣ እንደዚህ ማድረግ ትችያለሽ ነው የሚለኝ እሱ ማለት ነው። እኔ ግን እሱን እንዴት ሞራሉን ክስክስ እንደማደርገው ብር ላክልኝ ብዬ ማለት ነው። ከዛ ይልክልኛል እኮ አውቃለሁኝ በቃ በአምስት ደቂቃ ውስጥ ምናምን እንደሚልክልኝ አውቃለሁ። ግን እሱ ገንዘብ እንደሌለው ተበድሮ እንደሚልክልኝ አውቃለሁ። ጓደኞች ምናምን ማለት ነው።
ባለፈው ለታ ሰሞኑ ማለት ነው ብር ላክልኝ አልኩትኝ ከዛ ስለጉዜ እልክልሻል ሰውዬው ቋር ስጠኝ አውቀህ እኔ ላይ ሙድ ያስክብኝ ይለዋል ማለት ነው አንዳንድ ጊዜ አሰሪዎቹ እንደውይ ማለት ስድብ አረጋቸዋለሁኝ ብሩ ለምን ማሰጡት ምናምን ብዬ ማለት ነው ከዛ ይወጣል ከዛ ስራ ማለት ነው አንድ ጊዜ ማለት ነው የእሱን አሰሪ ይሄውና ለብር ስትገበገብ ማሽኑ ተበላሽ ትወልድክ ሂድና ጫካ ይርና ፈልጋልኩት ማለት ነው ደውሎ አንተ ሚስትክ እንደዚህ ያለችኝ አይደል አለው ወዲያውኑ ማሽኑ ተበላሽ አኔ ምልሽ ግን ባለቤትሽን ወዳሃለሁ ብለሽ ታገለሽ አዎ ወዳሃለሁ ብያለሁ ግን እሱን ይቅርታ አይቃላቅም እሱን እግሬ ላይ ወድቆ ይቅርታኝ ጠይቀኝ ይቅርታ ትዩማ አረ በስማ ይቅርታ አድርጉልኝ ያለ ጥፋቱ የኔ ጥፋት እንደሆነ ሙልጭ አርግ ስድብ አርግ በጥፋትሽ እሱ ነው ይቅርታ ቢጠይቅ አዎ ከዛ ሙልጭ ታረጋለሽ አረ በስማ ሰርቦ ለነጋለም ቤተሰቦች ፊት ሙልጭ አርግ ሰርቦ አለው ጓደኞች ፊት ስድብ ማረጋው ጓደኞች ባሉቻቸው ሲሰርቡ አይቻላቅም እኔ አሁን ግን በደም ተመረሻል አዎ አን ይቅርታ ሶፊስ ስላንጓጠጥኩ ስላዋረድኩ ሁሉ ሶፊስ ላደረኩ ነገር ተለውጪ ድማታያለሁ ከዚህ በኋላ አልሰድብም እናት አጨብጭቡላት